ፕሮግራማችንን በአብ በወልድ በመንፈስ ቅዱስ አንድ አምላክ እንጀምራለን። ሰከንታገኛ መቃባይል ማፍረኩልኩል ራኒ ንጀልቀም የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። አያኒ ክርስቶስ ይሁንዱ መከኛ ወጅናቶ ዛሬ እግዚአብሔር ወዶና ፈቅዶ የእግዚአብሔርን ቃል የምናካፍልበት ሰዓት ይሆናል። የሮካና ዋቃዮ ግዴ ያላቴ ድብ ዋቃዮ የሮወሊ ጅኒኒ ቆደንታ ዛሬ የእግዚአብሔርን ቃል የምንናገርበት ርዕስ የእግዚአብሔር ቀኝ ኃይልን ታደርጋለች የምለው ነው። ያራ ድብ ዋቃዮ ከነኒ ወሊ ንርማኑ ማታዱሬንሳ ሰገሊን ዋቃዮራ ሁምና ቃዋ ሰጀዶራ የእግዚአብሔር ቀኝ ኃይልን ታደርጋለች። ኦኬ ምርጊ ዋቃዮራ ሁምና ቃዋ ክብር ለእግዚአብሔር ይሁን። ዋቃዮ ፍልፍናታ ይህም የምገኘው በመዝሙር ዳዊት ምዕራፍ 118 ኩንስከን ንራት ያርገሙ ፋርሳ ዳዊት ኢባፊ ቁዳሰደደርት ከአምስት እስከ 17 ያለው ነው። ሻኒ ዲያንጋ ቁዳተርባት ሰጅሩዳ ሳልምስ ቻፕተር 118 ቨርስ 5 through 17 ያምላካችን እግዚአብሔር ስም ብሩክ ይሁን። ወካን ወቀኝ ወቀኛ ካን ይፈሚያታ ላጭር ጊዜ ጸልየን ወደ ቃሉ እንሄዳለን። ካና ጋባባ ጋራነት ውዩ ጋራ ድብ ዋቀዮ ደምና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀዮ ጎፍታ ለለን ሲፋታ በጌታ በኢየሱስ ክርስቶስ ስም አንተ ብቻ ተናገረን። መቃ ጎፍታ ኢየሱስ ክርስቶስ ያትሩ ዋን ትሩባጥ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አካ ኢሳን በርሲሱ ቲፍ አፉራ ጋሪ ኢሳኒ ቲፍ ከነ ጀረሚ አኩማ በረፈሚ የሚያስተምረን መልካሙ ያንተ መንፈስ ይሰጣል። እንኒ ኑ በርሲሱ አፉሪ ከነ ጋሪ ኑ ቲፍ አከነ መጻፍትን እንዲያስተውሉ አይምሯቸውን ከፈተላቸው ተብሎ እንደተጻፈ ጣፈተ ቁላ አከሳን በታኒፍ ሰሙዛኒ በኔ ጀረሚ አኩማ በረፈሚ አይምሯችን ከፈተልን ሰሙ ገኘን ወባኔ የወገኖች አምሮ ይከፈት ሰሙ ነው ብሎ ተቆጥ ካምፓና ሚያጣው ለተናጋሪው ለሰሙም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቀ ካንድበቱ ካንድበቱ ካንአጋውቲ ካንበርባች ሱ አያን ከገኑ ፈዲፋ የእግዚአብሔር ክብር ይገረጥ ኡልፊኒ ዋቀዮ አሙላቱ አቤቱ እግዚአብሔር ሆይ ክብሪን አሳየን። ማሎ ጎፍታ ኡልፊነኬ ኑቲ አገርሲሲ እኔ ግን በጽድቅ ፊትን ያለው አንገሩ ቀጀልማ ራፉለኬ እንላላ ክብሪን ሳይጠግባለው እንዳለ ጋፉማን ኡልፊነኬ አርጉኒን ቁፋኩ መጀደ አባክ ክብሪን አሳየን። ማሎ ኡልፊነኬ ኑቲ አገርሲሲ ታላቅነት ይገለጥ ጉድንኬ አሙላቱ አንደበታችንን በእሳት ጉጠት ንካው አራባከኛ አብደፈሮ ቁልቁል አንጥቅ አንተ ብቻ ተቆጣጠረን አትድዋኑ ዱንፈጥ የወገኖችን አይምሮና ልብ ሁሉ ተቆጣጠር ሳሞ ቦሎ ተቆቲ ቪለፔዛኔ አትድዋኑ ዱንፈጥ አንተ ብቻ ይለፍ አትድዋን ደፈርፈጥ ይነንም ዋጋ ክፉ ሁሉ የተመታዩን ከነከን ለሉ ሁንዲ ከርኩ ተመያተው በጌታ በኢየሱስ ስም መቃጎፍታ ከኢየሱስ ሲቲን አሜን አሜን። የገባችሁ የአምላካችን እግዚአብሔር ስም ብሩክ ይሁን። እግዚአብሔር ባርካችሁ። ወሪ ሲንተኒ በገነጋን ወጣኒ ዋቀዮ ይስና ኤፒሶ የእግዚአብሔር ጸጋ ይብዛላችሁ። ያን ዋቀዮ ሲኒ ዲፋባየቱ የክርስቶስ ኢየሱስ ሰላም ከናንተ ጋር ይሁን። ነጋን ክርስቶስ ይስንዶቃታው ዛሬ የምናየበት የእግዚአብሔር ቃል የሚገኘው አረጋ ከንላሉ ድቢ ዋቀዮ ካን ዶን ይተርገም መስሙር ዳዊት 118 ፋርሳ ዳዊት ኢባፊ ቁዳ ሰደቲ ከአምስት እስከ 17 ሻኒቲ አንጋ ቁርተርባት ሰጅሩዳ ሳልምስ ቻፕተር 118 ቨርስ 5 through 17 በጌታ በኢየሱስ ስም መጀመሪያ በአማርኛ ስነበብ እንሰማለን። ቃሉም እንደዚህ ይላል በተጨነቅኩ ጊዜ እግዚአብሔርን ጠራሁት ሰማኝም አሰፋልኝም እግዚአብሔር ረዳቴ ነው አልፈራም ሰው ምን ያደርገኛል እግዚአብሔር ረዳቴ ነው እኔም
በጠላቶቼ ላይ አያለሁ። በሰው ከመታመን ልቅ በእግዚአብሔር መታመን ይሻላል። በገጆች ተስፋ ከማድረግ ልቅ በእግዚአብሔር ተስፋ ማድረግ ይሻላል። አይዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። መክቡቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። ንብ ማር እንዲከብ ከበቡኝ፣ እሳትም በእሾህ ውስጥ እንድነድ ነደዱ። በእግዚአብሔርም ስም አሸነፍኳቸው። ገፉኝ፣ ለመውደቅም ተንገረገርኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ። አሜን። በኦሮምፋነስ እንድትልብ ሆኖ አገኛ ፋርሳ ዳዊት እባብ ቁረሰዴት ለኮሰሸኒ አንገ ቁረሰርባቲ መቃ ኢየሱስ ክርስቶስ እንድብስ አንረክነ ኮከ ሰቲ ዋቀዮ ነዋም መዴ እንሞ እነዋቴ እዶበላትስ ነባስ ዋቀዮ ገረኮ እርገቴ አንን ሶዳዱ ነምን ማልነጎቹ ደንዳ ዋቀዮ ነገር ጋሩ ዳፍ ገረኮ እርገቴ አንገመቹራን ወረነ ጅበን ኦብጀለትናን ይላል ነም አመነቹራ ዋቀዮቲ ኮሉ ገልወይ ወረ ጉርጉዶታ መነቹራ ዋቀዮቲ ኮሉ ገሉ ወይ ሰምን ለፈራውንዱ ነመርሰኒ አንገሩ መቃ ዋቀዮቲን ኦፍራ ሳንንኩት እሳን አናናናኒ ነመርሰን አንገሩ መቃ ዋቀዮቲን ኦፍራ ሳንንኩት እሳን አከ ጉርሙ ከኒሳ አነት ቱታኒ አከ እብደ ቆራቲ ኮሶሩስ ቦባኒን አም አንገሩ መቃ ዋቀዮቲን ኦፍራ ሳንንኩት ደርበተሙለ አንኩፋቲ ደርበተሜንቱሪ ዋቀዮ ገሩ ነገር ጋር ዋቀዮ ሁምነ ኮቲፍ ፋርፈና ኮቲ አኒ እኒ ፈይነኮ አናፍቴራ ሰገለን ገመቹ ካንሞይቻስ ጎዶ ወረቀ ጀሎታ ከሰቲ እንአጋም አሜን ሀርከ ዋቀዮን እንምርጋን አንጎራ ነንጀተ አርኪ ዋቀዮ እንምርጋን ኦሊንካፋም አርኪ ዋቀዮ እንምርጋን አንጎራ ነንጀታ አኖ ህንዱኡ ነንጅራ አሜን ወቻ ዋቀዮስ ቾኮቶኮን ነንማ አጀ አሜን አሜን ሃሌሉያ ዛሬ አርስቱን እንደገና እናግራለሁ የእግዚአብሔር ቀኝ ኃይልን ታደርጋለች በመሎ ላይ ነው አርኪ ምርጋዋ ቀየውም ነጎዳታ ሰጀሉ መጣብሬ ኃይልን ያደርጋል ኦምነ ነጎዳ በዚህ ስፍራ ላይ መዝሙረኛው ስናገር ቪዲዮ ካናቲ አባን ፋርሳ ካና ካን እንድባት የእግዚአብሔርን ጥበቃ ነው ኤጉም ሰው አቀየው የእግዚአብሔር ጥበቃ ኤጉም ሲዋ ቀዮ ከራሱ ጋርና ኢሳወጅን እግዚአብሔር እንዴት ጣላቶቹን ከጣላቶቹ እንደጠበቀው ወይ እንደጋረደ እናገራለን ዋቀዮ ዲነሳት ይራ አከመቲን አከ ኤገድበት ቁጥር 5 ላይ ለቆብስ ሸንረት በተጨነኩ ጊዜ እግዚአብሔርን ጠራው ትላል ጋፈርን ረከደ ዋቀዮ ንዋመ ይጀል ከዛ እግዚአብሔር ምን ይላል መሰላችሁ ሰቦደ ዋቀዮ ማልጀረት ይፈቃል ሰማኝ ይላል ናዳጋ ይጀል አሰፋልኝ ናበልስ በተጨነኩ ጊዜ ውያረክናት ጭንቅ እንወዳለን እንዴ አበክነኒ ፈና በተጨነኩ ጊዜ አለ የሮኒ ረከጥት ስንጨነቅ ማንን ጥራ ይሆነኛ ጋፈረከኒ ማልዋም ነላት ወገነ ስትጨነቅ ማንን ነው የምትጠራው ፍራታ ጋፈረከተን ማልዋም ትላት
የሞጣር ሲዚ ማን ነው የምትጠራው? ጋፋ ረክኒ ድዋስ ትርፎ እኛውም ተላ መዝሙረኛው ግን ባንፋርሳ ካናገሩ እግዚአብሔርን ስጠራ ነበር ዋቀየውዋ መጥራይ ስለዚህ ካናፊስ በተጨነከ ግዜ እግዚአብሔርን ጥራ ካናፊስ ገው ያረክነከ ጎ ዋቀየውን ዋመጥ ምላሽም አለው እግዚአብሔር ዴቪኒ ቀባ ዋቀይ በጎ ምላሽ ዴቪ ጋሪ ትብለ እግዚአብሔር ይሁን ዋቀየው ትብልፍናታው ብዙ ጥያቄ ልንጠይቅ እንችላለን ጋፊ እዱ ጋፋቹ ደንደኝ በጎ ምላሽ የምሰጥ ግን ዴቪ ጋሪ ካንከን ገሩ በሰማይ ምኖር ሰዋ ቀረጅራት በዙፋን ላይ ተቀመጠ ይሰተይ ሶራታይ የሰማይ አምላክ እግዚአብሔር ብቻ ነው ጎፍታ ዋቃ ዋቀየ ወገኖቼ በጎ ነገርን ከሰው አትጠብቁ አፍራቶ ኮዋና ጋሪ ነሞተራኔ ግና ከዘመድ አትጠብቁ ፍረራኔ ግና ከፓስተር ከመሪ ከማንም አትጠብቁ ፓስተር ወተራ ግግስቶ ተራለኝ ነግና ከስጋ ለባሽ አትጠብቁ ነመፎን ፈተራለኝ ነግና ከእግዚአብሔር ጠብቁ ወቀዩ ራይጋ ሁሉ ግዜ ይራውንድ ትኩረታችን እግዚአብሔር ይሁን ኢላልችከኝ ገራዋ ቀዩ ተው ስንጨነቅ ጋፍረከን ምን እናድርግ ወደ እግዚአብሔር ብቻ መመለከት ነው ገራዋ ቀዩ ላሉቃ ለዛ ነው ቁጥር 5 ላይ ካናፊ ለኮምሲሽን በተጨነኩ ግዜ እግዚአብሔርን ጠራውት አለ ጉያረክነ ኮቲ ዋቀዩ ንም ወማደጀ ዛሬ በመከራ ውስጥ ያላችሁ ልትኖሩ ትችላላችሁ አረጋረክነ ከሰ ከጅርታን ጅራቹ ደንደስ ዝም ብላችሁ እግዚአብሔርን ጥሩ ጣል በዳ ዋቀዩ ዋማ ሌላ ተግባር አይደለም ዋን ነገር ድራም እግዚአብሔርን መጥራት ነው ዋቀዩ ዋሙ ትብለ እግዚአብሔር ይሁን ዋቀዩ ትፍፍናተው እግዚአብሔርን ስትጠሩ ዋቀዩ ንይሮዋም ተኒ እነሆኝ ይላል አሰን ጅራጀ እነሆኝ የምል በሰማይ ሰማይ በሰማይ ሰማያት አለ አሰንጅራ ንጀዱ ዋቀዩራ ዋቀረጅር ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ቁጥር 6 ላይ ለኮብሳ ጃራቲ እግዚአብሔር ረዳቴ ነው ይላል ዋቀዩ ገርጋራ ኮትጅ አልፈራም ሰው ምን ያደርገኛል እንሰራዱ ለምን ማል ነው ጎደል እግዚአብሔር ስለምረዳኝ ዋቀየ ዋና ገርጋሩ አልፈራም እንሰራዱ እግዚአብሔር ምረዳው ሰው ዋቅ ነሞ ዋቀዩ ገርጋሩ አይፈራም እንሶዳት ሰዎችን አይፈራም ነሞተን ሶዳት ክብር ለእግዚአብሔር ይሁን ዋቀዩ ትፍልፍናተው ገጅነትና መፈራት ለርሱ ናቸው ይላል ሶዳቹ ዳፊ ቢቱን ካንሳት ጀ ኢሳያስም በትንቢቱ ላይ ስተነብህ እንደዚህ ብሎ ተናገረ ኢሳያስ ለ የሮ ራጆ ከሰለቱ ዱበት የሚያስፈራችሁና የሚያስደነግጣችሁ ካንሲ ሶራተኒ ካንሲ ናሲሶ የሰራዊት ጌታ እግዚአብሔር ብቻ ይሆናል ዋቀየ ጎፍታ መጫ ሉዋ ሀተውጀ የሚያስፈራና የሚያስደነግጥ ካን ሶራችሁ ካናሲሶ አንዱ አምላክ ብቻ ይሆናል ዋቀየ ተኮዱዋ ተውቀ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው እግዚአብሔር ረዳቴ ነው ብሎ ዋቀየ ገርጋራ ኮትጀ እኔም በጠላቶች ላይ አያለሁ አለ አንስ ሞዲነ ቆረጥኒ እንላለ እግዚአብሔር ረዳት ሆኖ ሰው ዋቃ ነምኒ ዋቀዩ ገርጋራ ሰጠ ሁሉ ግዜ ቀና ብሎ ጠላቶች ነው ያል ይሮን ድማ ዲነ ሳገድ ይላል ከበለ እግዚአብሔር ይሁን ዋቀዩ ትብልፍና ታው ሁሉ ግዜ በጠላቶች ላይ ቆማል ይሮን ደዲነ ረዳበት አንድ ነገር አለ ዋነቶ ቆጅር ዛሬ ሁሉ ግዜ በጠላት የምትሸነፉት የሮንድ ማዲናን ከመምጣን ጠላት ሁሉ ግዜ የምዝትባችሁ የሮንድ ዲኒ ከሲሶዳችሁ በጠላት ላይ ማየት ከፈለጋችሁ ዲነ ከሰነ ኦፍ ድረት ላሉ እና በርባደ ወደ እግዚአብሔር ጮ እንደ ዳዊት አኩማ ዳዊት ገራዋ ቀየት ይያ እንደ መዝሙረኛ ወደ እግዚአብሔር ጮ አኩማ ባፋርሳ ከነገራዋ ቀየት ይያ በጭንቃችሁ ግዜ ወደ እግዚአብሔር ጮ ሙያረክነ ከሰነ ዋቀየት ይያ በጭንቁ ግዜ በጨነቀን ግዜ በድንኳን ውስጥ ሰውሮኛል ይላል ጉያ አረክነ ኮቲቲ ጎልጋሳ ከሰነ ዶሰረጀ ክብር ለእግዚአብሔር ይሁን ዋቀዮቲ ፍልፍናተው ለአምላካችን ለእግዚአብሔር ክብር ይሁን ዋቀዮከኛ ፍልፍናተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ነው ቁጥር 8 ላይ ደግሞ ለቆብስ ሰደትራቲ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ነማ ማናቹ ረዋቀዮ ነማናቹ ወያያ
ሁለት አይነት መታመን አለ ማለት ነው። ወንቲ አማናት አለ ማጅራ ያቻለ ወይ ሰው በእግዚአብሔር ላይ ይታመናል ዮኪንምኒ ዋቀዮን አማናታ ወይ በሰው ላይ ይታመናል ዮኪንም ሆነ ማማናታ ሰው በእግዚአብሔር ላይ ይታመናል ወይ እንደው በሰው ላይ ይታመናል እጋንምኒ ዮኪን ዋቀዮን አማናታ ዮኪንም ሆነ ማማናታ መዝሙሮኛው ግን ያስተምረን ነው ወደደው አባን ፋርሳ ካናገል ኮንቨርሲስ ወርባለ በሰው ከመታመን ልክ አማማነቱራ በእግዚአብሔር መታመን ይሻላል ይላል ዋቀዮን አማናቹ ወያጀል ለዛ ነው ካና በኤርሚያስ 17 ላይ እንደዚህ ብሎ የምናገረው ራጂ ኤርሚያስ ኩላቶር በራቲ ከአከሰለ ልበት በሰው መታመን ለማከራማነቱ ስጋላባሽንም ክንዱ የሚያርግ ለማፎሪት ካንርከት ልቡን ከእግዚአብሔር የሚመልስ ለጴሳ ዋቀይራ ከንደብሱ እርሱ ምንድነው ይላል እንኩም ማልደራ ነው እርጉም ነው ይላል አባራ ማለት ያ ሰው ይላል ለሚያከሲ እንደ መደርበራ ቁጥቋጦ ነው ይላል አካ ሙካ ለፈውና ከሳት መልካም በመጣ ጊዜ አያገኝም ይላል ወንኒ ጋር ይየረፉን አርጎታ ከመልካም ነገር ጋር ሁሉ ጊዜ የተሻወበደ ይኖራል አለ ወንኒ ጋር ይጆል ቡኬ ደርባው ለጀለ በሌላ አንጻር ደግሞ ከረብራራ በተቃራኒ ደግሞ ፋላላ በእግዚአብሔር የታመነ ዋቀዮን ከነማናት እምነቱም እግዚአብሔር የሆነ ሰው አንቲሳ ዋቀዮን ከንጎራት ብሩክ ነው ይላል ኤብ ፈማላ ይላል ያ ሰው ይላል ለሚያከሲ ቦንዝ ዳር ሙከ አከ ሙከ በሻንቀር ቦሃ ፈሳሽ ዳር አከ ሙከ በሻንቀር ቀረ እንደ ተተከለ ዛፍ ነው ይላል አከ ሙከ በሻንቀር ቀረ አባቴ ይላል ሙከ ስመጣ አይሰጋም ወይ ፈንሰራት ድርቀ ከመጣ አይሰጋም ወገንም እናን እንሰራት ምክንያቱም ሰበምንሳ ቦሃዳር ስለተተከለ ቢሻንቀርቀረ ወና አባቴ ሁሉ ግዜ ለመልማል የሮንዱ ማለልሳ ሁሉ ግዜ ለመልማል የሮንዱ ለልሳ ዛሬም በእግዚአብሔር ላይ የምታመኑ ሰዎች አርማሌ ዋቀዮን ሪ አማነታን ቦንዝ ዳር እንደተተከለ ዛፎች ናቸው አኩማ ሙከ ቢሻንቀርቀረ አባቴ ሁሉ ግዜ የሮንድ ቅጠላቸው የሚያለመልም ባልሳኒ የሮንድማ ፍሬ የሚያፈሩ ናቸው እየከን ጉዳታኒ በሚቀጥለው ዘመን በረርቱትስ ያዕቆብ ስር ሰደል ያዕቆብ ይደያፈታ በፍራቸው ያለሙን ፊት ሞላሉ ይላል እጅ ዛኔ ስለፈይን ጉታ ያጨበጭምም አሉ በፍራቸው የምድሩን ፊት ሞላሉ ይላል እጅ ዛኔ ዲለፈይን ጉቱ ያ ክብር ለእግዚአብሔር ይሁን ዋቀየት ይሁን ፍናጣ ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀየው ከኛ ከነ ተፈሚያጣ ስለዚህ በእግዚአብሔር እንታመን ካናብስ ዋቀዮትን ያማን መታመኛችን እግዚአብሔር ይሁን አማንቲ ገኛ ዋቀዮታው አለም ብለን የምንኮራበት ቃም ነጀነ ከነቲን ቦን እግዚአብሔርና እግዚአብሔር ብቻ ይሁን ዋቀዮ ዋቀየዱ ዋታው በምንም ነገር ላይ እንዳንታመን ዋን መከመትለ አማናቸውን ቃም ስጋ ለባሽ ሁሉ በምንም ላይ እንዳይታመን እግዚአብሔር ይፈልጋል ነሞ ፎን ፈቱ ከመትለ አከነሚቲ አማን ዋቀዮ እንደም ኪታችን እግዚአብሔር ይሁን ካርቲር ወጀኝ ዋቀዮ አታው የምመካ በእግዚአብሔር መካ ይላል ካንወጀጅ ዋቀዮ ነፋጀጅ ይጀዳ የምመካ በእግዚአብሔር መካ ይላል ክብር ለእግዚአብሔር ይሁን ካንወጀጅ ዮድራቴ ዋቀዮ ነፋጀጅ ይጀዳ መመካ እግዚአብሔር ነው ካርቲር ወጀኝ ዋቀዮ የይተ መመካ እግዚአብሔር ነው አንን ብለቲን ኮቲን ወጀጅ ዋቀዮ ያንተ መመካ ማን ነው ወለሰቆ ካንዲቲ እቲን ኦፍ ጀጁ እኙራ ያንቺ መመኪያ ማን ነው ፖለቲኮ አትስ ካንቲ ኦፍ ጀጁ እኙራ በሚቀጥለው አመት በኢትዮጵያ ምን ባበሻ በሚቀጥለው አመት በማንን መካ ወጋርፍትቲ አፋን አከለቆሳ አበሻት ሰናተው አከለቆሳ ፈረንጂቲ ወጋርፍቱ ካንቲን ኦፍ ጀኙ ዋቀዮ ተውቃ አሜን አሜን በእግዚአብሔር ላይ እንታመን ዋቀዮቲ ዋቀዮን አማን ክብር ለእግዚአብሔር ይሁን ዋቀዮቲ ብፍና ቁጥር 9 ላይ ይላል ለኮብሰ ሰገሊራቲ በገጆች ተስፋ ከማድረግ ልቅ በእግዚአብሔር ተስፋ ማድረግ ይሻላል ወራ ታይታ ከመ ቆረ ወራ ቢያብታኒ አማናቹ ራ ዋቀዮን አማናቹ ወያ ለዛ ነው መዝሙረ ዳዊት ላይ በሌላ ስፍራ ላይ እንደዚህም ብለው ካና ፓርሳ ዳዊት ራ ገረብራ እዶብራ ራ ካና ከሰያ
ማዳን በማይችሉ በሰው ልጆችና ባለቆች ላይ አትታመኑ ይላል አፈይስ ወሬ እንደንደኝ ኢሳኒን ጆልነማ ዮኪን ሙጫናማ አማናቾዳ የገጣለ ሁልጊዜ ይሮንዳ እንን መዘንጋት አለብንም ካና ደገቹን ቀም ለሰከንድም ያይል ሰከንድ ይብለ እንኳን ሰከንድ ለማይክሮ ሰከንድ ያይል ሰከንድ ቢቲዲ ለማይክሮ ሰከንድ የራሱ ይሄንን መዘናጋት አለብንም በገጆች ተስፋ ከማድረግ ልክ በእግዚአብሔር ተስፋ ማድረግ ይሻላል ወራ በየብታን አብዲ ጎረቹራ ዋቀዮን አብዲ ጎረቹዋያ ብዙን ጊዜ በገጆች ላይ ተስፋ የሚያደርጉ የሮባ የዳፊ ወራ በየብታን አብዲ ጎርጎረተን በስጋ ለባሽ ላይ የሚደገፉ ሰዎች ነማፎኒት ወሬ ይርከተን መጨረሻቸው አያምርም እንዴ ሳኔን በሬት መጨረሻ እንዲያምር ከፈለክ ዶሚኒክ ያከበረዱ ዮ በርባዴ መጨረሻሽ እንዲያመርሽ ከፈለክሽ ፖለቲኮ ዶሚኒኬስ ዮ አከበረዱ በርባዴ በእግዚአብሔር ታመን ዋቀየት ታመን በእግዚአብሔር ታመኝ ዋቀየት ታመን ነፍሳችን በእግዚአብሔር ላይ ትታመን ልቡን ገኘ ዋቀየት ታመን ነፍሴ ሆይ ብለ ዘመሩ ሰዎች በእግዚአብሔር ታመኝ ታመኝ እንደርሱ ያለ ወዳጅ ፈጽሞ አተገኝ ክብለ እግዚአብሔር ይሁን ወቀየት ፍናጣ ነፍሳችን በእግዚአብሔር ላይ ተታመን ወቀየት ያማን ክብለ እግዚአብሔር ይሁን ወቀየት ፍናጣ ምክንያቱም ይቺ ምድር የነውጥ ምድር ናት ሰባም ንሳብ ይለፋ ቁራፈምቱ ዘናን ሰሙ ያናውጣል ጋፈ ወዱዳ ዳገ ፈታኒ ነማራስ አሁን ዘመን ብሎ ብሎ ደሞ ማስ ሚዲያ ላይ ጠንቋዎች ይወጡ ነው በኢትዮጵያ ማስ ሚዲያዎች ላይ ግዚያቸውን ተጠብቆ የሮማ ከሰትሞ ወርምት ተባርቱንille ሚዲያ ረባኒ ባጅ አንዳንዶቹ ጥምጣማቸውን አስቀምጠው ቶኮ ቶኮ ጋሳው ዋታ ካበሪ ጎረታ ለፈቆራታ ነይቲ አንዳንዶቹ ደሞ ጥምጣማቸውን አውልቆ አሁን መድረክ ላይ ወጥቷል ካሪማው እስማኤል ፈቆራኒታቺ አንሰማቸው ወልተጅረባ አኒ ሮሳኒ አንሰማቸው እነገኝ የነሱን ትንቢት አንሰማም ራጅሳኒ ነገፈን ምክንያቱም በእግዚአብሔር ቃል ላይ ተደገፈ አይደለም ሰበምንሳ ቢዋቀየት ከንድቀጥሚት ሞቲቭ አላቸው ያደመታሳኒ ቀበ በጥላቻ ላይ ተመሰረተ ነው ይበረት ከኒ ይጀረሜ እንኳን መተንበይ ራጁ ሚቲቲ ውስጣቸው ራሱ ቆም ነገር አለም ከስ መሳንለ አሳን አብዛኛው ውርቅ ነው የሚሆነው ባየንሳ ኩፋራ ያ መጠንቀቅ አለባችሁ ወገኖች አይገቹ ቀብዱ ፈጣቁ ትንቢት ተመጣ መስላችሁ ራጅቱ እንደ አሰማዋቸው እንደ አከነገፈን ዘንዶ ስሩ እነሱ ራሱ ዘንዶ ናቸው ጀወይ የሮጀና ሳንትዩ ጀወይ አዎ ምክንያቱም ሰበምንሳ ሰውን እየጠሉ የምንም ትንቢት ነመጅባ ራጂ ማለት የምተነብይ እኮ የእግዚአብሔር ወኪል ነው ከራጁ ወቀዩም ከንበከቡ አንዱን አሳነሶ አንዱን ከፍ አድርግም ቶኮ ገዲ ቡዘ ቶኮ ሊንቃስ አንዱን ጠልቶ አንዱን ወዶ ሌላውን አይጠላም ቶኮ ጃለቲ ቶኮ ጅብ የእግዚአብሔርን ፍቃድ ግን ያደርጋል ያደዋ ቀዩ ገሩን ይወርጨታ እኛ እኮ እንዳንደናገር ማለት ነው አከኑ ገረወላለኝ ጌታ ኢየሱስ ክርስቶስ እኮ የጥላቻ ምልክት ሳይሆን ጉፍታን ከኛ ኢየሱስ የፍቅር ምልክት ነው መለቶ ጅባውቱን ጠይ መለቶ ጃለላ የፍቅር ምልክት ነው መለቶ ጃለላ ከእግዚአብሔር መጣ የተባለውን ቢትራሱ ዋቀየ ቡኬት ይፈከደ የፍቅር ምልክት ነው እርጋ ዋቀየ ቡኬት ይፈከደ በርግጥ እግዚአብሔር አይገጽም ይያልኩ አይደለም መለቶ ጃለላት ከነጀቱን ቆ ዋቀዩ ይንፈቱ ጀቹ ወርባለኝ ምክንያቱም እንደዚህ አይነት ሰዎች ለመለየት ሰበብ ንዛ ነው ታ ከዚህ ከነ ዳምባሱራ መገለጥ አስፈልግም ሙለተን በርባትስ ራይ አስፈልግም ሙለተን በርባትስ ሳይኮሎጂ ራሱ በቂ ነው ሳይኮሎጂያቸው ማጥናት ብቻ በቂ ነው ምን ማለት እንዳሰቡ ውስጣቸው ምን እንዳለ ብቻ ማሰብ ነው
ilaltu musani rankane ru ubachuni dendey lezi megeletna raaya asfellegena kanafi mulletan barbats ba haymanu kabba so solishenegir aychilim golga amanti yani eminama ዶጎርሱንደንደው ብዙን ጊዜ በኢትዮጵያ ውስጥ የሰፈኑ ለሺ አመት ምናም ብሎ የሚኮሩበት ሃይማኖት ማለት ነው የሮባ የራፊ ቢየ ከሰ በኢትዮጵያ ከሰ ካንቱረ ጀቱዳ ከታሪክ ወይም ከተረት ያለፈ አይደለም አማንቲ ኩማሜ ቃጀረሜ ዮርበተመዩ ሴና ዳፊ መማክ ሰራ ዋንደርበይ ለበርፈቲን ቀፍ ለአንድ ሰከንድ እንኳን ተገበሩም ስከንዲ ተቆፍ ለውጅረን ነው ሽኝ እምነታችን ምሉ ማለት ነው መንቲከኝ ጀሩ አንድም ቀን የክርስቶስ ኢየሱስ አገልጋዩ ነው አቁም ጉይ መተቆሌ ወጀታ ክርስቶስ ታኒን በቀን እንትናቱም የክርስቶስ አገልጋይ ሆነ ሰበምንሳ ወር ወጀታ ክርስቶስ ታን መታቀው በመንደን ነው ወርቃን እኝማ ዛኒዳ ማልዳ በሰው ላይ አይኖርም ለሰው ይኖራል እንጂ በሰው ላይ አይኖርም ነማብ ጅራተ ማለት ነመረን ጅራተ መጻፍ ቅዱሳችን ያስተማረን አፈኒ ኩላኒ ከኛ ኩንካን ወርሲሲ በሰው ላይ እንድንኖር ሳይሆን ነመረተ ከጅራን ነው ቱንታይን ለሰው እንድንኖር ነው ነማብ ከጅራን ነው ንትም በምንም መጣ ከርማካም ሊወርፍ ሻመት ቆይቻለሁ ኩመል ወይ ጋኩመል ለይቱረ የጥንቱ ነኝ ካንቱርዴ ካንቱሬ ይወጅ የጧቱ ነኝ አንገለማት ይወጀት ኤክስፒሪየንስል ነኝ ስሪተ ሙተ ነው ከባዮጀት ብዙ ተምር ያለውም ባየ በረጤ ነው ጀት ብዙ ገዳም ጾኝ ያለው ካለ የሮባዬ ዳፈን አዳም ባየ ትሮ ይወጀት ነገር ግን አቶ ማለ ለሰው ካልኖረ ለማብ ይንጅራን አስ እንደዚህ አይነት ነገር መቀበል አለብንም ዋና ከሲከን ፍራችሁን እንደንደ እግዚአብሔር ረዳን ወቀየኑታ ምን ነገር ጋር እግዚአብሔር ረዳን ወቀይኑ አገርጋ የእግዚአብሔር መንግስ አቃፊ ነው እንጂ አግላ አይደለም ሞትማን ወቀዮዳ ኦፊትካ በማሌ ኦፍራቺንካ ሰውን ምን ያደርጋል መሰላችሁ ለማ ማልጎረ ሳይፈቃ ያቅፋል ለማ ወጥካ እንጂ ሰውን አገልም ለማ ፍራንካ ከብለ እግዚአብሔር ይሁን ወቀዮ ፍናጣ እንደዚህ አይነት መንግስት አናገኝም ምድር ላይ ሞቱማ ከሲ ለብየለ ፈረተናል ገን እንደዚህ አይነት መንግስት አለም ሞቱማ ነከሲ እንጂ እኛኮ ልዩ መንግስት አለን ኑኔ ሞቱማ አዳኒ ቀም እርሱም የእግዚአብሔር መንግስት ነው እንስ ሞቱማ ዋቃት ዋቀዮት እግዚአብሔር ረዳን ዋቀየኑ ናገርጋ አደራችን እንዳንረሳ ተፈተገኝ ራፋቱን ቃም እኛ የምን አገር ዜጎች መሆናችን እንዳንዘናጋ ቢየኛ አስመት ቢየኛ እሰከበ ራንፋቹን ቀም ትብለ እግዚአብሔርን ዋቀዮት ብልፍናጣ በዚህ ስፍራ ላይ መዝሙረኛው ስናገር እዶ ከነጥ ያባን ፋርሳ አዛብ ሁሉ ከበቡኛለ ነሞት ለፈራነ መርሰንጀ እንኳን አንድ ብዙዎች እኛም እሱ ነከበቡ አንድ ሰው አይደለም ካንዘ መርሰናው ተቆሚት ሁለት ሰው አቻ አይደሉም ለማ ለማስመት ብዙ ሰው ነው ከበቡኝ አለ ለማ ባየት ነው መርሰጀ እንዴት ይወጣል እንደዚህ የነሰው አትልቲን ጀላባይ የሙከስተው ነገር ግን አለ አተው ማለት ይጨክ መክበቡንስ ከበቡኝ አለ መርሱስ ነው መርሰኒ ይሉ ይል ነገር ግን ምን አደረገ አተው ማለት ማል ጀዳ ማልኩ በስድብ አይደለም ረሶራምቲ በለለ ነገር አይደለም ወን ነገር ብራስምቴ በእግዚአብሔር ስም አሸነፍኳቸው አለ ማቃዋ ቀዩት ንሳኒም ሞየጀ ለዛ ነው በአዲስ ክዳን ካናፊ ከኩዋራት እየሰጠ በዚህ ሁሉ በወደደን ከታላቅ ፍቅሩ የተነሳ ይላል ከነራንካንካ ይያለለሳሳ ጉዳራንካንካ ካሸናፊዎች እንበልጣለን ይላል ወረሙ አንዩ ንጫላ ይል ትብለ እግዚአብሔር ይሁን ወቀዩት ፍንፍናጣ ኢየሱስ ክርስቶስ ስናገር ስለመከራ ጎፍታን ከኝ ኢየሱስ ይሮ ወይረክናል በአለም ሳላችሁ መከራ አለባችሁ አለ አብየለ ፈረየም ወጅርተኒ ቆርምሰኒ ቀብዱ ጀት ነገር ግን አይዟችሁ አለ አተው ማለ ጀባር አይዟችሁ ጀባር እኔ ግን አለምን አሸንፋለሁ አለ አኒ ብየለ ፋሞ ኤራ ጀት ኢየሱስ ክርስቶስ አለምን ስላሸነፈ ኢየሱስ ክርስቶስ ብየለ ፋዋ ማየት በእኛ ውስጥ ያለው አለምን ያሸነፈ ኢየሱስ
kanu kesa jiru biya lafa kamo yesus enyam alam indinna shanif yadergenal nu sakka biya lafa mo wonu nu got ba kristos yesus onen alam indinna shanifallen ba kristos yesusin biya lafa kan ni mo na lazano ba badalachinna ba atatachin mutan bon gizelal kanafi cubbu kenya de tabbi kenya duo yero turet ka kristos yesus gar hewatin satenilal ክርስቶስ ኢየሱስ ይወጅን ትረኛ ነው ከነጀ ፈለ እግዚአብሔር ይሁን ዋቀየ ፈልፍና አጣው ድሮ የቁጣ ልጆች ነበርን ዱራን ጆለ ደከምሳ ጥሩ ድሮ የእግዚአብሔር ልጆች አልነበርንም ዱራን ጆለ ዋቀየን ጥሩ አሁን ግን በሰማያዊ ስፍራ በእግዚአብሔር ቀኝ አለን አማገሩ ምርጋ ዋቀየ አባ ድራ ምንም እንኳን በስጋ በመድር ላይ بنመላለስም እንኳን ቢያለ ፋቀና ረየፎን ማኑ ደደብ ነኝ በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር አለን ቢያው አቃራ ምርጋዋ ቀዩ አባ ስለዚህ እናሸንፋለን ከና ኒሞና ወልግዘ ሸንፈትን አናውራ የሮንድ ማሙን ድባን ተበለ እግዚአብሔር ይሁን ፋቀየ ወልፍና ታ ምክንያቱም ዓለምን ያሸነፈ ኢየሱስ በእኛ ውስጥ አለ ሰባም ንሳ እንዲ ቢያለ ፋቦ ኢየሱስ ነው ከጅራ ተበለ እግዚአብሔር ይሁን ፋቀየ ወልፍና ታ ምንም ማር እንደከብ ከበቡኛ አለ አቁማ ከነዚ ደመት ማስተ ዱና ማርሳን ጀለ እሳትን በሾስት እንድነዱ ነደዱ ይላል እሳት በሾስት እንደምነድ ነደዱ ይላል አብዲ ቆራቲ ቆራቲ ነብዳን አቁማ ጉባቱ ጉባታን ጀለ ብዙ ጊዜ የእግዚአብሔርን ሰዎች የሚከቡት የሮባዬ ነው ተዋቀየ ወሪ ማርሳን ሁነተኞችን የሚከቡት ወረዱ ጋታ ነው ማርሳን ይነዳሉ እንቦቦ እንዳይመስላችሁ ስንትበቃቲ ያሸነፋችሁ እንዳይመስላችሁ ዋናም ሲማር ሲንትበቃቲ ሁሉ ግዜ ከእግዚአብሔር ጋር የሆነና በትክክለኛ መንገድ ያለ ሰው ያሸንፋል የሮን ድባ ክላስ ሪዘ ካንጅሩ ኒሞ ከበለ እግዚአብሔር ይሁን ዋቀየ ፍልፍና ታው ገፎኛለ ያዲ ባነት መግባት ቀላል እንዳይመስላችሁ ሰው እናንተን ከገፋ ምንድነው የምትሆኑ ምትወርቃላችሁ ኖርቃለን ደርበተሙ ማለት ሳልፓስልትን ፈቃት ነሚዮን ደርበተኒ ኩፍና ለመውደቅም ተንገደገርኩ ይላል ኩፉዳ ፍሌ ንንደደር በመገድ እግዚአብሔር ግን ዋቀየ ገሩ አገዘኝ ነገር ጋር አስቦ ነበር ያደመጥሩ እግዚአብሔር ግን አገዘኝ ዋቀየ ገሩ ነገር ጋር እንዳል ወርቅ አደረገኛለ አከን ኩፍነነ ጎደጀ ዛሬም እግዚአብሔር እንዳትወርቂ ነው የሚያደርጋት ዋቀየ አረለ ከዚህ ኩፍነስ ጎዳ እንዳትወርቅ ነው የሚያደርግ እግዚአብሔር አረለ ከዚህ ኩፍነ በለሰ ኮት ጎዳ ዋቀየ ክብለ እግዚአብሔር ይሁን ዋቀየ ፍና ታው ቁጥር 14 ላይ ለቆብሰ ኮት ፍሪራ ከዚህ የተነሳ ይላል ከራራን ከንከይ ኃይልም ንቆ ዝማሬም ፋፋናንኮ እግዚአብሔር ነው አለ ዋቀየ ዳጀ አዎ አሜን አሜን ለኛም ኃይላችን ፍሌውምኒ ጉልበታችን ኡምኒከኛ ዝማሪያችን ፋፋናከኛ እግዚአብሔር ይሁን ዋቀየ ሆታው ክብር ለእግዚአብሔር ይሁን ዋቀየ ሆነታው እርሱ መድኃኒት ሆነልኝ ይላል እንስ ፋይሳ ቆና አፍተየ ሁሉ ግዜ ወደ እግዚአብሔር የምጠሩ ሰዎች የሮንቱ ማገራ ዋቀየት በእግዚአብሔር ላይ የምታመኑ ሰዎች ዋቀየ ነው ረማናታን የእግዚአብሔርን ስም የምጠሩ ሰዎች መካዋቀየ ረዋማታን የነሱ መድያነት ፈይሳን ሳኒ መድያነታቸው ፈይሳን ሳኒ እግዚአብሔር ነው ዋቀየ የእግዚአብሔር ቃል በሌላ ስፍራ ስናገር ቢዋቀየ ዶቶ ቆት የሞልበት ይህ ችግረኛ ጮዬ ነመረከታን ቆን ይዬ እግዚአብሔርም ሰማው ዋቀየ ስለገይ ከመከራ ሙሉ አዳነ ብላል ከነሳ ከሳስ ማባሴ ጀ ከዛም አልፎ ተርፎ እንደዚህ ይላል እስመ ረይድ ወርፈደ ከሰል የጻድቃን መከራቸው ብዙ ነው ይላል ነምኒ ቀጀላን የጻድቃን መከራቸው ብዙ ነው ነምኒ ቀጀላን ቆርምስሳ ረክነቱ ትባያታ ይላል እግዚአብሔር ግን ከመከራቸው ሁሉ ያድናቸዋል ይላል ዋቀየ ገሩ ረክነሳ ከሰ ኢምባሳ ይላል የእግዚአብሔር አይን በጻድቃን ላይ ነው ይላል ጆዋቀየ ቀጀሎ ተረጅረጀ ጆሮን ወደ ጫዋታቸው ነው ይላል ጉርሳስ ግረ እየሳኒ ትጨት ከብለ እግዚአብሔር ይሁን ዋቀየት ምፍናታው እንደዚህ አይነት አምላክ ይያል ለምን እንሰጋለን ዋቃ ከሴቱ ቀምኑ ለምን እንሸበራለን ማፍጄ ቀም ስልጣን ለላቸው ለምን ያሸብሩናል ወሬ አቦን ቀም ነው ማለፍ ነው ጄ በእግዚአብሔር ዘንድ ውቅና ለላቸው ለምን ያሸብሩናል ዋቀየ ቡከት ቤክም ዲከን ቀም ማፍ ነው ጄ በእግዚአብሔር መንግስት
ድርሻ ለላቾ ለምን ያስጨንቁናል ሞቱማ ዋቀዮ ከሳ ጋይ ከንቀውኔ ማፉን ጭንቁ እግዚአብሔር እርዳን ዋቀየኑን አገርጋ የእግዚአብሔር ቀኝ ኃይልን አደረገ ይችላል ኡምኒ ዋቀዮራ ኡምናና ምርጊ ዋቀዮራ ኡምና ጎረጠየ በተለይ ስለ እግዚአብሔር ቀኝ ስንናገር ከስማቲ ወይ ምርጊ ዋቀዮሮ ድባ ዳዊት እንደዚህ አለ ያዊቲ አቀስየት የምረዳን የለምና ከጎኔ አትራቅላል ከነገርጋሩ እንጅሩ ነራን ፈጋቲ እንጂ እግዚአብሔር በቀኘ ነውና ዋቀዮ ግረ ምርገ ኮት ዋንተ አልታወኩም ላል ከናፊሴ እንሶዳዱ ይራፈም አልታወኩም ራፈም እግዚአብሔር በቀኘ ነውና ላል ዋቀዮ ምርገ ኮ ዋንተ ተይ ለዛ ነው እግዚአብሔር በቀኛችን ሲሆን ዋቀዮ ምርገ ከኛ ጋፈተው ኃይልን ያደርጋለን ሁምነን ያርጋን አርስቱ ምንድነው እግዚአብሔር ቀኝ ኃይልን ታደርጋለ ይችላል ምርገ ዋቀዮ ሁምነን ይቆዳታል በቀኛችን ቆመ እግዚአብሔር ሲሆን ምርገገኛ ካናበተ ዋቀዮ ይታይ እናሸንፋለን ኒሞን ክብለ እግዚአብሔር ይሁን ዋቀዮ ዲምፈናጣ በቀኛችንም ቆመ እግዚአብሔር ይሁን ምርገገኛ ካናበተ ዋቀዮ አጣው ቀኛችን እግዚአብሔር ይሁን ምርገገኛ ዋቀዮ አጣው ጉልበታችን እግዚአብሔር ይሁን ኡምኒገኛ ዋቀዮ አጣው ኃይላችን እግዚአብሔር ይሁን ኡምኒገኛ ዋቀዮ አጣው ዝማሪያችን እግዚአብሔር ይሁን አንፈናንገኛ ዋቀዮ አጣው ስለዚህ በዚህ ሁሉ ኃይልን እናደርጋለን ካናፊስ ካውንዱማቲ ኡምና ኒያር ባጠገበየ ቆመ እግዚአብሔር ቡኬኬ ካናበተ ዋቀዮ ኃይሊ ነው ኡምነኬት እርሱ ጉልበቴ ነው እኔ ኡምነኬት ክብለ እግዚአብሔር ይሁን ዋቀዮ ሁላጣው የእግዚአብሔር ቀኝ ከፍ ከፍ አደረገችኝ ይላል የእግዚአብሔር ቀኝ ደግሞ ከፍ ከፍ ያደርጋል አሜን እሬን ዋቀዮ ኦል ኦል ለመጎል ከምንድን ነው ከፍ ከፍ የሚያደርገው ማድራው ለመቆልካ ከመከራ ረክነከሳ ከስቃይ እጥነከሳ ከማይበል ራፍ መከሳ ከፍ ከፍ ያደርጋል ኦል ኦል ጎዳ ንስር አሁን ስትበር እንዴት ነው የምትሆነው ጆብራን ይሮበርሶ አከምዳ በጣም በከፍተኛ ፍጥነት ከፍ ብሎ ነው የምበረው ባየ ኦልከእ ዲካይኒ በርሶ የእግዚአብሔር ቀኝም ምርጊዋ ቀኝ እንደዙ ከፍ ከፍ ያደርገናል አከስሞ ኦል ኦል ጎዳ ከምድራዊ መከራ ረክነ በየለፋ ከሳ ዓለም ፈተና ቆርሰ በየለፋ ከሳ ከማንኛውም ሁኔታ ሐሉ መጅሩ ከምከያ በላይ ከፍ ከፍ ያደርጋል ኢሳ ኦልቲ ኦል ኦል ጎዳ ክብር ለእግዚአብሔር ይሁን ማቀየቲ ብልፍናጣ ቁጥር 17 ላይ ያዕቆብ ስቆረተር በረት እንደዚህ ይላል አከስየ አልሞትም እንዱ በህይወት ኖራለሁ አለ ትረኛ ተጅራለሁ አልሞትም በህይወት ኖራለሁ እንዱ ትረኛ ተጅራለሁ የእግዚአብሔርን ስራ እናገራለሁ ይላል ኦጂሳን ድባደለ ዛሬ ወገኔ እግዚአብሔር በህይወት ያስቀመጠ አረበሎተቆ ወኒ ትረኛን ሲንካይ የርሱን ማዳን እንድትናገር ነው ፈይሳ ተውሳ ከተልበቱ ዲ እግዚአብሔርን አመስግኑት ዋቀዮን ገለቴ ፈጣ ስሙንም ጥሩ መቃሳዋ ማጣ ላይዛብም ስራውን አውሩ ይላል ወራዋ አይዛ ወራ ዋቀም በነቲ እግዚአብሔር አመስግኑት ይላል ክብር ለእግዚአብሔር ይሁን ዋቀዮን ገለቴ ስራውንም ላይዛብ አውሩ ይላል ወጂሳ ሶራ በየለፋቲ ማይል አውሩ ይላል ተባጣለ ኛኮ የርሱን ታምራት ለማውራት የተሰጠን ሰዎች ነን ኑኔ ድንቅሳ ወረደበት እንጂ እግዚአብሔርን ታምራት ለማናናቅ ለማጣጣ ለተነሳን ሰዎች አይደለንም ኑኔ ድንቅሳ ወረተፈታኒ በረገቱ የእስራኤል አምላክ የታምራት አምላክ ነው ዋቅነ እስራኤል ዋቀሩ ዋቃ አምላካችን የታምራት አምላክ ነው ዋቅነ ከኛ ዋቃ ድንቅ የሱን በጎነት ለመናገር ተጠራን ሰዎች ነን ጋርማ ሳወረደበት ራዋማኒ በህይወት ኖርኖ የሱን በጎነት ለመናገር ነው ልቡ ዳንካጅራን ወይሳ ድበቹራ ከድግድግ ጨለማ ወደ ምድነቅ ብርሃን መጣቹ ይላል ገራ ዱከን ለሚጥ ይከሳ ገራ የሱን በጎነት እንትናገሩ የተመረጠ ትውልድ ናችሁ ይላል ጋርማ ሳ ኢሙድ አፈረፍ ለምተን ይላል የንጉስ ካይናት ናችሁ ይላል ወራ ልቦት ወረድካን ልቦታት ክብር ለእግዚአብሔር ይሁን ወቀየ ፍልፍናጣ የንጉስ ካይናት ነን የርሱን በጎነት ለመናገር ተጠራን ሰዎች ነን ጋርማ ሳወራ ይሙዳፍ ዋማማን ልቦታ ሳት ክብር ለእግዚአብሔር ይሁን ወቀየ ፍልፍናጣ የእግዚአብሔር ስራ እናገራለሁ ወቲ ወቀየ ነን ይባል አልሞትም እንዱ በህይወት ኖራለሁ አይ ትረኛ ትንጅራለን ክብር ለእግዚአብሔር ይሁን
አሜን ከበለ እግዚአብሔር ይሁን ይኖራል ሃሌሉያ ኢየሱስ ክርስቶስ ህይወትን ሰጠን አሜን አምላካችን እግዚአብሔር ህይወትን ሰጠን ዋቀዩ ክርስቶስን سنቀበል ህይወት ነው የተሰጠን ክርስቶስ ይሮፍለን ጅረኛ ፍራን ከበለ እግዚአብሔር ይሁን ዋቀዩ ፍልፍናታው ኢየሱስ ስራ እንናገራለን ኦጂሳኒ ዱባን ማዳኑ እንናገራለን አይሳተው ዛኒ ዱባን እንመሰክራለን ንዱጋባና እስከ ምድር ዳርቻ ድረስ አንገር መላፋ በየነፋት አሜን አሜን ለሆነ አሜን አሜን የእግዚአብሔር ቀኝ ኃይልን ታደርጋለች አርት ምርጋዋ ቀዩራ ኡምናኒ ቆዳት የእግዚአብሔር ቀኝ ኃይልን በእናንተ ውስጥ ያደርጋል ምርጋዋ ቀዩ እዝንረቱ ኡምናኒ ቆዳት የእግዚአብሔር ቀኝ ምርጋዋ ቀዩ ኃይላችሁ ነው እነከተኔ እርሱ ጉልበታችሁ ነው እንዲሁም ነከተኔ እርሱ ማሪያችሁ ነው እንገገሳ ከተኔ በዚህ በአዲሱ አመት የእግዚአብሔር ቀኝ ምርጋዋ ቀዩ በእናንተ ውስጥ ኃይልን ያደርጋል ሲገሰቱም ነኝ ጎራታ ባንቺ ውስጥ ኃይልን ያደርጋል ወለቲኮ ሲገጥስም በህይወትሽ ውስጥ ኃይልን ያደርጋል ድረኛ ከገሰቱም ነኝ ጎራታ ጉልበት የለላችሁ ካንም ነኝ ቀምኔ አቂም ያጣችሁ ካንም ነኝ ቀምኔ የእግዚአብሔር ቀኝ ግን በህይወታችሁ ኃይልን ያደርጋል አርክዋ ቀዩ ገሩ ኡምነስኒ ጣ የደከሙ እጆችን የሚያበረታ አርከደጠበ ከንጀበስ የላሉ ጉልበቶችን የሚያጸና እግዚአብሔር ኡምነደጠበ ከንጀበስ ይህን በህይወታችሁ ያደርጋል እግዚአብሔር በቃሉ መሰረት ታማኝ ነው ዋቀዩ ከገለዘት ያማናማ ከበለ እግዚአብሔር ይሁን ዋቀዩ ፍልፍናታው እስራኤልን የምጠብቅ አይተኛም አያንቀላፋም ዋቅን እስራኤልን የቡ ረቡ ኢሙጉስ እርሱ በቀኝ ነው እንምርጋቄት ስለዚህ ለዘላለም አትታወቅም ከናፍስ ብራን ራፈም ከበለ እግዚአብሔር ይሁን ዋቀዩ ፍልፍናታው አሜን Gucha gofta koti no desa Setana gara shembo besa Anindu Jirenya tanjira damale Gucha gofta koti no desa Setana gara shembo besa አልሞቲም ባዮቲኖራሎ አለ እግዚአብሔር ባሪያ ዳዊት ዛሬም የያንዳንዳችን የመጣልን አንሞቲም ባዮቲኖራሎ አትሞቱም ባዮቲኖራላችሁ የእግዚአብሔርን ስራ ታላቅነቱን ታወራላችሁ ኢየሱስ ጌታ ነው አንተ ለምን ትሞታለህ የእግዚአብሔርን ስራ ማን ነው የሚያወራ አንቺ ለምን ትሞቻለሽ የእግዚአብሔርን ታምራት ድንቁን የእግዚአብሔርን ሁኔታ የእግዚአብሔር ጥበቃ ማን ያወራል ኢየሱስ ክርስቶስ ጌታ ነው አሜን ማሊፍዱታት እኙቱ ገልቻው አቀዮ እኙቱ ገርገርሰው አቀዮ ድበታ ገና ጎቻው አቀዮ ገርገርሰው አቀዮ ድበታ ፖሊሰኮ ፖለቲኮ ከናፊ አከሰዲ ዲነ ሰከሲ እንጀሩንሳ ሂንዱታ ሲንጀሩን አንንዱ ጀዲን እኔ አልሞትም ድረኛ ተንጅራጣ በህይወት ኖራለሁ ሃሌሉያ ማንጉዶ ተቆጣ ከስራን ጀረን ነሙማን አንዶ ከኛ ተራቲሜ ሜፋር ፈና ፍለን ናኔ አርከሳኒ ባሰን ጀረን ባየድ ዶመኒ ለፈጉራኒ ጅሮረን እናኑ ሳኖ ወሳኒ ባሰኒቲ አንንዱ ከንጀር ፍለን ጀረን እናን ጆለን ሳኒ ማል ጀረኒ ወረከየን ሳኒ እጭሮ አኮኒ አንንዱ ጀረኒቱ ፈርፈና ፍለተን ጀረኒቱ ኮልፉትካ ማሊ ኡምሪ ሳኒ ላለኒ ያዞ ኢሳንገሩ አንንዱ ጀረኒቲ ኢንዱ አረዱ ሞወርዱ ወደኔ ጉም ጀሪ ዱሎ ማዳይ አንደባት ነበሩ አንደባት ነበሩ አንድ እናት ነበሩ ያለች ነው አዝማች ምርጫ ሲጠየቁ እኔ አልሞትም ይያሉ ነበር ከዛ እነሱ ደሞ ተናነሽ ልጆች የልጅ ልጅ ነበራቸውና እነሱ በሳቸው ላይ ሳቁ ያለች ነው ምክንያቱም ያው ሞት ስለምጠብቃቸው በሞት አፋብ ላይ ስለሆኑ ብሎ ነው እንደዛ ብሎ አስቦ ነው የሳርሳ ማለት ነው የሳቀባቸው ስለዚህ ወገኖቼ በርግጥ ማለት ነው እኛ ወደ እግዚአብሔር ሲንመጣ በህይወት እንድንኖር ነው ይመጣ እና ስለዚህ አልሞትም በህይወት ይኖራለሁ ቢሞትም እኔ በህይወት ይኖራለሁ ብለን ከእግዚአብሔር ጋር ቃል የገባን ከሞት ወደ ህይወት የመጣን ከጨለማ ወደ ብርሃን የመጣን
dukkana kesa gara ifati waradufne dua kesa gara jirenyati waradufne la kanafu jala buradi itimarati tuka burin cufati anin duu jirenyatan jirada jira selazi almotim bayoti norallo iyalachu zammiru salliu mikinatum setan yafral yenante motim mitababak malat no baka allakellish baka allakellik yante neger kondino mnamen imilo yafrar yanne malat no lemin sibbal kamot wede yote metta wondimine endezi balaw kabade ka simi kabade ka wone malat no kabade ko kamot wede yote metta saunanyi balaw la rasi sim tarte tanagro chala kaonke demo ani chala ni duage sangara jrenya tur vejeri o ma ketr bat o ma traj adabran vesi virajin sabamanisa goftan ke yesus kristosi inni raji yonas rachal suni sim dufe na dufe kanafu bat yesus kristos gofta yesus kristos getana allen tarisallen karaneti nitomurra ዋቀይ ስናይ ኤፕስ እግዚአብሔር ባርካችሁ የሰማይና ምድር ጌታ አባቶ ይተባረክ ጎፍታ ዋቃቲ ቢለፋ ኡልፋት ጃላላ ጉዳላኑ ጃላት አታላቅ ፍቅር ወደድከን የራሲ አደረከን የገሊ አደረከን አሜን ካንተ እጅ ማን ይነጥቀንም ስሚ ይባረክ አሜን ማደሪያ ይባረክ አሜን ጌታ መንፈስ ቅዱስ ዙፋኒ ይባረክ አሜን ኑ ጃላት ታንከኑ ገረት ካሱ ከገዘኑ ካውት እኝም ትለ ካሱ ከገዘኑ ፍሩ እንደንደው ሰይጣን ነከር ማንደበታ ቦርዱታ ኢፍታንዱታ ጉያዱዋ ሙሬለፈካ አቲን ዱትኑ እንጀጥ ጅሬኛት ጅራት ተጀጥ ገና ወይ ኮድበት ተጀጥ ኢየሱስ ሃሌሉያ ገና ጉድነ ኮድበት ተጀጥ ወሪዱዋ ሶዳ ቻጅርተን ወሪ ኢሬንዱዋ ሲንረትሮ ቀማጅሩ ኢሲንረትሮ ማጅሩ ኢሲንረትራ ጋማጅሩ ኢሲንረትል ፋታጅሩ ንንጅራጣ እንቱ ጀዳ ሃሌሉያ አሜን የሞትን ድምጽ የምትሰሙ ሰዎች የሞት መስፈራሪያ እየመጣ እናንተ ለሚያስፈራቸው የሚያስደነግጣቸው ስሙ አልሞት ባይወት ኖራሎ የጌታን ስራ ገና አውጃሎ አወራሎ ባሉት አሜን ኢየሱስ ክርስቶስ ጌታ ነው ገና ወጂ ጎፍታ ኮቲን ድበጣ ገና ወጂ ጎፍታ ኮቲን ኦዴሳ አሲቲቪ አጥያ ደሜ ኦሊቪ ገዲ አደሜ ጀራቲ ድበጣ ዋቀዮፍ ገለና ተው እስራዊ ተምላከ አባታ ባረክ አሜን እ ተቃዋሚ መናፍስታን አሰራሩሉ ይመጣ አሜን በናዝሬቱ ጌታ ስም ስልጣን የእግዚአብሔር ቀኝ ጣላት የተወጋ ይሁን አሜን ማኪራ አዶኒያስ ሬቼ ቴሌቬዲያ ማስትሪ ጀላ ቫጋንዶስ እግዚአብሔር በቀኝ ነው ስለዚህ አልታወክም አለ ዛሬ በቀኛችን ያለ እግዚአብሔር ነው ሃሌሉያ አሜን ወገኔ በቀኝ ያለ እግዚአብሔር ነው ሃሌሉያ ወለሰ ኮምርከገ ከንጅሮዋ ቀይዮዳ ዳዊት ተከስተረ ዋቀዮ ገረ ምርገኮ አንችሩ ራፈሙ ጀዴ ወየ በየከኛ ወየ ሰበከኛ ራፈምን ሰበምንሳ ሰበከኛ ዋቀዮ ጅራ Hallelujah. Way biya kenyatif, way saba kenyatif, waqayyo jira. Jira waqayyo yammu jennu, nama gudda tokko, moti gudda tokko dubbacha jirra miti. Dawid rubbateera. Nama nakchun iyu, akka gaarin taani. Waqayyo nama nakchun, daru abdi jire nyakkate dubbata. Namni waqayyo amana tokka leyyana dubbate. Kanavi waqayyo way biya kenya, way saba kenya, way biya itopya jiram tukana, waqayyo amannani. ዋቀዮትስ አማን ሰላም ይጀርምት ሰላም ይጀካም ከወለ ጉረ ወደስምት ጀች ለማዳ ቁልቁሉምት ጀች ዋቀዮ ድብን ዋቀዮ ነስትሉት ድበተ ገሩ እንዲ አብዲዳ አንጀሬ ድበተ ገሩ አማናማራ ቁልቁሉ ገለኒ ዋቀዮት ይፈተው የእግዚአብሔር ቃል ንጹህና የተጣራ ነው የሰው ቃል ግን የተጣራ አይደለም የምመካ በእግዚአብሔር ይመካ ይላል የእግዚአብሔር ቃል ሲናገር ሲለማማኪያ እግዚአብሔርን እንድንደገፍ ስለሀገራችን ስለስፋችን በእግዚአብሔር እንድንደገፍ የእግዚአብሔር ቃል ተናግሮልናል ኢየሱስ ክርስቶስ ጌታ ነው አኩማ ዳዊትም ደውታት አኩማ ዳዊትን ገርጋር ሰታት አኩማ ባፋርሳ ከና ገርጋርት በየከኛ ሰበከኛ ገርጋሪ ጎፍታ መስሙረኛውንም ደረዳ እግዚአብሔር ባንተ ተመክቶ ተናገረ እግዚአብሔር ረድቶኛል
darbatamule darbatamen ture jere maggafatim tagavicha nabar gin alwaddakum ale bageta ba yesus kristosum maggafata ale maggafafata ale tilacha ale motha ale masfararata ale በናዝሬቱ ጌታ ስም ስልጣን ይሄ ሁሉ ከመድራችን ላይ ይጠረግ። አሜን። ዛቻው ማስፈራራቱ ይጠረግ። አሜን። የሞት መንፈስ በኢየሱስ ስም ከመድራችን ላይ ይጠረግ። አሜን። አምላካችን አባታችን ዘንድሮ ሰው ድሮ አውሬ ይፈራ ነበር። ዘንድሮ ሰውና ሰው ተፈራርቷል። እርስ በርሱን ፈርቷል። በኢየሱስ ስም ስልጣን በሰው ልጅ ውስጥ ገብቶ ሰውን የሚያስፈራራ መንፈስ የተወጋ ይሁን። አሜን። ልዩነትን የፈጠረ መንፈስ የተወጋ ይሁን። ነመውታም ነመውታ ግድዩት ቢነንሳ ነምብነንሳ በቀጣረንም ኒወሊሳ በቀጤ መቃ ኢየሱስ ክርስቶስ ይአፉርና ማም ነመውት ቢነንሳ ጎዴ ነዱዋ ከው ክርስቶስን በየከኛራ ከነጣም ያተው አሜን። ሰበከኛራ ከነጣም ያተው ቢታም ርገዛኒ ዱባ ድረሳኒ ራማካ ክርስቶስ ኢየሱስቲን አፉሪ ሃማን አንጎን ሰይጣናራ ከንጫቤ ያተው ወፍታል ፍንኪያ ሙለቱ የወደድከን የልብን ፈቃድ የልብን ሐሳብ ለምድራችን ለስባችን ጌታ እግዚአብሔር ሆይ ዘንድሮ ይያደረገ በድል ጌታ መንፈስ ቅዱስ ምድራችንን ስባችንን ነጻ እንድታወጣ በጌታ በኢየሱስ ክርስቶስም እንጸልያለን። ክብር ይገለጥ፣ ቀኝ ይገለጥ፣ ቀኝ በምድራችን ላይ በስባችን ላይ በክርስቶስ ኢየሱስም መልካምቱ ክንዲ መልካምቱ ቀኝ የተገለጠ ይሁን። ጎፍታው አቃለፋ ኡልፋት ከነሁን ደሳሰ በጎቱ ፍነሳለቻሲ ኦፊኬቲ ፍራድ አፋን በራብየሮ ኬኛ አቃ ኢየሱስ ክርስቶስ ነካከረት ይፈይገው ቃሪ ዘመናችን ሁሉ በጂ በጌታ በኢየሱስ ዘመናችን ባንተ የተጠበቀ ይሁን። ቃሪ የሰጠን ባርክልን ጌታ መንፈስ ቅዱስ ቃሪ ዘመናችንን ለመልካም ለበጎ በጌታ በኢየሱስ ለሁላችን አደርግልን። አሜን አሜን። እጥፋማ የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ያለልዋ ቀዮ አባ ኢማ አፍራቆቆሎ እንደማቴሰኒ ወጅን አጣ የአብርሃም በረከት የአብርሃም የኢሳቅ በረከት የኢሳቅ የያዕቆብ በረከት የያዕቆብ የዮሴፍ በረከት የዮሴፍ የሐዋርያት በረከት የፍርግሞት የነቢያት በረከት የቢራጆታ የአዲስ ክዳን በረከት የቢ ከቆሃ የጌታ ኢየሱስ ክርስቶስ በረከት የቢ ጎፍታ ኢየሱስ የመንፈስ ቅዱስ በረከት የአፍራቆቆሎ ከሁላችሁ ጋር ይሁን። በአብ አቃባ በወልድ በመንፈስ ቅዱስ አቃፈ ቆቆሉ አንድ አምላክ ወቀጠቆ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሎታን ገረሎታ አሜን አሜን ለሆኖ አሜን። እግዚአብሔር በፈቅ ብንኖር አቀዮ ጀዴ ይጅራ ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ። ይያል ይያብራን ከወለቀሩት ያያነው አቆስኝ ፈባየት ጀቻ ሻሎም ብለን እንሰናበታችኋለን። ነገር አንስ ነኝ ጀነ እስንት ደስ ነው ኤፒፋማ